أجروج هولو ودا إثيوبين سيامرالو إثيوبين سنجرا سيايوت يميتارا لبالتنا وطيت إثيوبين سندنات لاتليا يو يابشام قفلاغوتو إثيوبين سيون مرجعوت اندهو نزو يمارت أجنة تالا كا إثيوبين هاگر بيت يالوز كي مسلو درس الناس تناكدو تال باگر مرت لمدست إثيوبين سالالوت إثيوبيين. يا أبارتمنتنا. كدمة كفية بالولة مينيتا كأند متوسط دسكاري جمرو كدمة كفية كأند نتيب سوات مليمبر جمرو بالسوس مينيتا كأند متوسط مانيول كاري جمرو كدمة كفية كسوس مليمبر جمرو انديوم ينك دبوتوتشن كسلاسول كاري سكولة متوسط باكاري كدمة كفية كأند نتيب ولا مليمبر جمرو نجسينو يبيت بالبيت يوم يني غداي يني نورو كهون بهالا لانشي هونوال يني فكر يني بلالا كرمي مسطيش كمنين لاني بمدر لا يالش غداي نش فاديكي قري زمنين كانتا كابو موني بطام مدلنيا ني تنكباكبنيا الله مولو غزي هلا ني تسطال من عينس مت ادلو لانش بمنوري لسكن دميال تسمتوني ياك أنا مكانشي قال بموني بطام مدلنيا كاري زمنين كانشي قال راس اللف بيتي نوم أقاط بكفتهم بزكتهم كانشي لالي قالي قوال شاد أنا مقالي قواله ما فكرها بلوشي ياك انشل ما زمني انباين قطرو هازني كودك بيت بالنسام بانشي برتات نوارسام بفتو
የመጨረሻ ማስጠንቀቂያ ልንገር። ልጅቷ በሰላም ወደ ቤቷ እንድትመለስ አድርግ። አይ አንቢ ያሻፈረ የምትል ከሆነ የማልፈልገው ነገር ውስጥ እንድገባ ታስገድደኛለህ። እኔ ምንም ነገር ፈልጌ አላደረኩ። ነገር ውስጥ ተገጣጠሙ እንጂ። አዎ በእርግጥ ፍቅርን አፈቅራታለሁ። ደደብለለካ አፈን ሞልተ አፈቅራታለሁ ትለኛለህ እንዴ? እሺ አፈቅርካት ምን ታበላታለህ? ፍቅር ምግብ ይሆናል? አንተ በሾፍርና የምታገኛትን ብር ለቤት ክራይ ከፍለህ ያንተንም የሷንም ሆድ ሞልተ እሷን ትምህርት ቤት ከፍለ ማስተማር ትችላለህ? ንገር። እንግዲህ የኖርን አይደል አጎቴ? አጎቴ ጅብ ይጎትት። እየኖራችሁ ከሆነ ጥሩ። ልጅቷ ግን ላንተ ስትል ከለመደችው ምቾት ወጣ እንደሆነ አውቅ። ለፍቅር ብላ በሚሉ ይስተካከል። ፍቅር ይሄን ሄዳ ፍልስፍና ሄደ እሷ ጋር ተፈላሰ። ትሰማኛለህ? የእውነቱ ሰዓት ፍቅር ብር አይሆን። አሁን እያልኩ ያለሁት ነገሩን በሰላም እንጨርስ። አይ እምቢ አሻፈር የምትል ከሆነ እንደው ጨርሻለሁ። ሂድ። ሁለተኛ ፊት ላይ አልፈልግም። የጊዜ ጉዳይ ነው እንጂ ልጅሽ ቤቷ ትመጣለች። ደግሞ ደህና ነው፣ ዛሬ ሚጫ ይቻታል። ትምህርቷንም እየተማረች እኮ ያልሆነ ነገር አድርጊ ከምጠላም ብዬ ነው። በዘዴ መሳታሉ እሺ፣ እንዴት ነበር ስራ? አድካሚ ነው አይደል? ወይ ካልሆነ ኦቨርታይም ይቅርብሃ። ስንት ነገር አውርተን ገንዘብ ያስፈልገናል። ወጪያችን ደግሞ እኮ ይህችን አመት ብቻ። ይህ አመት ካለቀ ሁሉም ነገር ቀላል ይሆናል። አታስቢብኝ እሺ? አይ እንደዚህ የሚያደክም ከሆነማ እኔ ክላሱን ዝግሮ ልምላና ኑሯችን ሲስተካከል ቀጥለዋለሁ። መጀመሪያም የለ ማለት ነው። እና ታዲያ ምን ይሻላል?
آنو میبرد لاستش. اما اون نگر لیک زیکه من فج. یهونی متفوسو خونی آدلا. اندا اندولاج مادرگی هلا بینیم گوتهای نو مادرگو. بسی گوتهای لیدا مو لیلاسو. اندم سویام مگوده هلا بات. ده. حالا فی نت مگوت آتکوی ولاج گدیتا کن. سونو کنم مل. سونو کنم مل. نه اندولت آتولی لینی هلا. چی لکی سعی زات نه. کاله لیالش. بیتهای تکراییم گرم سا. یهونه چی مکنیت فت رکابیت ماسوتا. کلال چر؟ یه چی ما کلال گودای کنند؟ من گدوي من چه کنم ماره بله؟ گوش من یه چی نم تادر بله؟ بگ دوول الله لون نگنای نل؟ اشی وند؟ آتا این لوم نمی بالوره؟ آه من آتا اشی لجي إرمياس ناستي أبي تاباتي ترو أول ناسكي من ده أصلا عندك وداي ما ماكر هالي عندي نعمله من ده نورون ده تزوال ما كم كعب بحاجة مرو ما كم أمر بحال يا وعاشي تدار ترونا جلال ترونا تاريا نعمله ندو عنتن کامار به نینش بیام رب بیمنی مسلحت دولا مکر نبر. بات آنو دستی میلیگاش. باش دست کاله تا ده یهولو سر به کرای بودای لاوره نبرد الراو. میشم یهولو یه نرو دن نتون تاکواله. ها لانتا منگر لک آباری اون دمار داد نمیکوته راو. اینم من داره یهولو کانته مت آلبیه بتبک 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 لیمت آل چلم. سر زی وای لکا کلی نه چه مریلا کرایو. گناهی گناه فیصل زن تبلون وید چقدر لونگاشی؟ چه مرالو؟ کنی او یالو بتن میته ردیه؟ من رده هلا یه من مردات نو منی کل دالیه یه لال ردهم ه؟ کی؟ نمیله کمی کاتر وار جمرو خلاصه بر مات کفل که هنر بهت لکه هو لک بدلی نه چه مریا کرایی وانو منی لالیه ردیه؟ وای گود نورو می ترد دنی نانو آنتنم نیم رنده، ه؟ من نفکر، من اون کپی، دکامون ویس. بیشتره چند مرد. من نام دشواره. علاق. ما سوي في الليل؟ ما كانت أنا نكشي؟ أنا تمرتين دالكو أكومولي. أون. تمرتش معكم بجراش مفتيان. كويش من الشلل. بك أفكر. بك أمن. أوتا تناجر. ودوي تملش. أنت زين دات لين بيجي هالو. أنا إزابيت ميدال فلقم. زابیت کمید موتی نمرد آل. بکه اترکشی بی. من ابرو نجار است و کلولو. تنکری سرالو. آنچه تسوی بینشی. Oh.
فكر امكوان دسالش اندي؟ من تاقينجا؟ فيلد للوكينو كازي بوالا مجانك ار ويني بدعم دسيلا كندامو دسايلم اها فكر ياو تلاهي لتي دادل؟ ياو يجد مي دادب ياسفل ديوند وشي ما تينو متيدو እሱን ስመጣ ነው ምንይሽ ማን ነው? እኔ ነኝ ጋሽ። ሰላም ሆነ። ደህና አልክ? ሙሉ ነው? አዎ። እሺ አመሰግናለሁ። ካየጂሽ እንደምንከታተላት ታውቀና ሌላ ነገር ታደርካለች ስለዚህ ትንሽ ጊዜ ታከሽ ትንሽ ትንሽ ይያት ልጅቷ ከቤት ቆጣች እኮ 6 ወር ሆናት እንግዲህ አትነፋረቂብኝ ይሄው እኔ ስራይን ትቼ 6 ወር ሙሉ መንከራተተው ላንቺ ብዬ መሰለኝ እኮ ምን ሆነሽ? አሙሻል ነው? ምን ልሽልኝ እንጂ? የቤቱ ስራ ሳቆች ደክሞኝ ነው። አይ እድ ካም ብቻ አይደለም። ትንሽ ሆስፒታል ሚዳለብ። ታውናተ ደክሞኝ ነው አልኩኮ ግን ቤት የሚያስኬድ አይደለም። እሽዋልስ እሽዋጥጪ። ቶ ጠጥቻለሁ። ይልቅ ላንተ አራት አስቀምጬልሃለሁ ተነስና ብለ። አህ እንደውም ራትን በልሻለሁ። አይሽ ድካም ብቻ አይደለም ተነሽ ሆስፒታል እንድ ተነሽ ነገርኩ እኮ ስማኝ የትወኛ አላልኝ ማቼ ነው ተይዶ ከሶስት ወይም ከአራት ቀን በኋላ ምንድነው ስራ የት ነው ቦታ ፊልድ ነው ስራውን ስመጣ ነው ነገርሽ ቦታውንም እንደዚህ ምክር ተጀመረ
ጋሴ ጋሴ አቤት ጋሴ ምን ሆነ ነው እንዴ በለሊ ፍቅር ትንፋሽ እየተቆራረጠ ነው እባክዎትን ገብቶ ይሁን እኔ ታክሲ ልጥራ እሺ ሂድ ፍጠን እሺ ሂድ መጥቶ ጋሽ ፍጠን ያው ተረጋጉ በፍጥነት ዘልቻችሁ ስለመጣችሁ አሁን ሰላም ነች አሁን ትንሽ ኦክሲጅን ልስመች መግባት አትችሉ ከትንሽ ሰዓት በኋላ ተነቃለች ይዛ ይታወራላችሁ በቃ አንተ ቢሮናና አናውራ አረፈሽ ጉድ ያው እንግዲህ ህመሟ የልብ ቧንቧ መጥበብ ነው ያው ህክምናው እኛ ሆስፒታል አይሰጥም ግን እዚህ ሀገር ውስጥ ህክምናው አለ ሀገር ውስጥ ራሱ ህክምናው ኑሮ አንድ ተስፋ ተመስገን ህክምናው በቶሎ ማድረግ አለባት መቆየት የለበት አለበለዚያ ግን ወደ ከፋ ደረጃ ያድጋል አረ ችግር የለውም ዶክተር ህክምናው ካለ አሁን ምታከማለች ጋሽ እርሱ ይጁ መኪናው ስላለ እርሱ ይጁ እኔ ይዟራል በሽታው ምንድነው አለ የልብ ቧንቧ መጥቷል ህክምናው በእርግጥ እዛ ሀገር ሰጠ ስለዚህ ተከማች አይዞ በርታ ነው አንካር እሺ አው ህክምናው ካለ ምንም ማለት ማነው? እንዴት አልክ? ሰላም አልክ? ግባ። እሺ። ልጁ ቤቱን ለቆ ወዴት ነው ሄደው? አስለቀቀልኝ እኮ ነው ያልከኝ አይደል? አዎ። በሩን ክፈትልኝና ስኪልየው አረ በጋም ላክ ሰውዬ እንዴ ምንድነው የምትለው ቆይ አንተ አስለቀልኛል ቆይ አስለቀኩልህ ምን ማለት ነው እንካ በጋም ላክ እንካ እንካ ግቤን ለቀህውጣልኝ እንዴው አዎ ሳይ ራሱ ነው ነገረ ስራ አልጣመኝም ነበር አላማረኝ ከፍታ ሳይ ልጅ አለ የለም ምንድነው ከልጁ የምትፈልገው ቆይ እሱ አንተ ነው የማይመለከተው ግቤን ለቀህልኝ ውጣልኝ ውጣልኝ መጀመሪያም ሳይሄው አይነው አላማረኝም ነበር አንተ እኔ ደበበን አላወከኝ ማለት አላወ
አላወቀው ምን ነው መንግስት ልሆን አልክ አላወቀው በደንብ ነው እንጂማቀ እኔ እናንተ እንነጋገራለን አገኛለሁ እኔ አዎ ልክህን አሳያለሁ ማን እንደሆንኩ አታውቅም አሳያለሁ አትፈታተለ ከዚህ ጀምር እስቲ አትፈታተለ እኔ ፈታተለ ፈተና ይጣልባቦ ሟርተኛ ሄድና ውጣ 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 አረ ነግር ያለው ሂድ ውጣልኝ አንተ ሰው ሂድ ውጣልኝ እኔ ካንተ ጋር እንነጋገር ውጣልኝ አይዞ በርታ በል እሺ እስቲ ቁጭ ብለን እናውራ ሲሆን በሪዘና አታስብ እሺ መቼም እናንተ ወጣቶች አትመመኝ ሳይሆን አሽልልኝ ነው የሚባለው እሺ አትስጋ ቢታመመ ሁሉ እኮ አይሞትም ልክ ነው እንካ ልጅ ያዝ ይሄን ብር የሰጠኸኝ ብር ነው እንካ ያዝ ለቤት ኪራይ የጨመርከው ብር ነው አዎ ለብር ብዬ መጥፎ ነገር ሰርቼ ነበር በዚህ እድሜ ደግሞ ለብር ብዬ የማልፈልገውን ግፍ ሰርቼብህ ነበር ይቅር ይበለኝ ፈጣሪ እንዴጋሽ ልክ ነው እኮ የቤት ኪራይ መጨመር ነበረብኝ አይ ተው ተው ላንዲን ላብሴ ደሞ ይቅር ይልቅ ስላንተ ታሪክ ንገረኝ እስቲ እዚ ከገባህ ጀምሮ አንድ ቀን አውርተን አናቀም ልጅቷስ ቤተሰብ የላትም አይ ጋሽ ይህ ታሪክስ ብዙ ነው ባይሆን አጠራ አድርጌ ልንገርህ ፍቅርን ያወቅኳት በአንድ አጋጣሚ ነው ድንገት መንገድ ላይ መኪና ተበላሽቶብኝ እየጠገንኩ አጠገቤ የምትወደቀች አንይ ደሞ ያው እንደማንም ሰው ልረዳት በሆስፒታል ስርቋት ሆስፒታል ከሄድን በኋላ ቤት ሰብ ልጥራስል ማንንም እንዳጠራ አይናቸው ማየት አልፈልግም ማለች አይ ደሞ ብቻን ጥያት መሄድ ከበደኝና ብሪያት ቆየሁ ህክምና ተደረገላትና ከሆስፒታል ወጣች ተለያየ ከዛ በኋላ የተገናኘን ሳይሆንና መባባል ጀመረ ሳናውቀው ሁለታችንን በፍቅር ወደቀ ከለታት ወንዱ ቀን ከመሸ ደወለችልኝና ውጭ ነኝ አለች ምን ማለት ያለች በድረስ ይርኩኝ ከዛ በኋላ እዛ ቤት መኖር አልችልም አብረን መኖር አለብን አለች እኔ ደግሞ ስታን ያልክ አይደለም ብዬ እንዴትም ብዬ ወደ ቤት ላስገባት ሞከርኩ አቤት ከመገባ እዚሁ ሬሴ ይገኛልች እንደዚህ አስወሰነሽ ምንድነው ቢጠይቃት ማልነግረው ማለች በቃ እኔ ሞደስ ስለነበረ ውሳኔው ከሷ ከመጣ ብረን ኑር ቢዩ ወደ ቤት ይጫት መጣ ከዛ በኋላ ግን አኩቷንን ሞጫ መግቢያ ከለከለኛል በየርኩበት የተከታተለ መከረኛ ሳይን ጀመር
أني قل لسوا كانت كالكواتي كفاتها لبي سلاسوك من المعلات عندك أنا سلاكو تنسار انسابات بتعم سنمت جنك يهو اسكون زمي بيالو غاشي أي مسكين ناريجي أني مكي بيك رأيك أما كبه يا قوت يالكو سويي سلانت مطفو مطفو نغر نغروي በዛ ላይ ደሞ መጥቶ በብር ደለሎይ ነው በዚህ ድሜ አይጋሽ እሱን መገመት አያቀት ማለቴ ከዚህ የሚከፋ ነገር መክሮብኝ እኔ ለፈጣሪኝ ተውኩት ምን እንዳለኝ ታቃለህ አንድ ልጄ ናት ካለሷ ማንንም የለኝ ወደ ቤት ተመለሽ ማልላት እንዳጨክንብኝ እንዳትቀየመኝ ብዬ ነው አይለኝ መሰለ ምን አይነት ሰው ነው ባክ ያው ሚስትሬ ሚስትሮት አደረጋሽ አይዞ በርታ እንግዲህ ፈጣሪ ካንተ ጋር ይሁን እንዴሽ ብለህ እንዳታስብ እንረዳዳለን በተቻለ መጠን እሺ አዎ አታስብ ፍቅር ብቻውናት ይጓላል ይግባ እስቲኒ ጋደም ለበል ገብቼ ناسكي نا نا قرمسا نا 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 قبا نا قبا انيكو بيتي لكا كمسلوين انبا ያሽ ማግሌ ተጫወተብኝ ምን ማረኩ ያጠበቀብኝ ፈጣሪ እነሱ አብሮ ምን ከፈቀደ ምን ማረጋችሁ ለምን በፈጣሪ ስራ ተገባለ ዝም ብለህ እኮ ነው የምልህ አይ ደሞ አንተ ነው የሚሸሽበት ምንም የሰራው ጥፋት የለም ቆይ ቆይ ለምን ቤት ልቀር ብለህ አሰብክ ነገርኩህ እኔ እሷ እኔ ላይ መጥፎ ስሜት እንዳይኖራት እንዳትጎዳ ቢብዬ ነው እንጂ እንደዚህ በስቃይ ስታኖራ ዝም ብዬ ማይሰው አይደለሁ ይፈልኩ ነገር እንድታረኩ ነገርኩ እኔ ካንተ ጋር ምታገልበት አቅም ጉልበቱን ጊዜውም የለኝ እሷ እሺ ካለች ዛሬውን ይዘም ይችላል ግን እሷ አትፈልግም ምን አርጋት ባላቅም እሷ እንደ ሲጣን እንጣለ እየሰደብከኝ ነው ቆይ ስለኔ ምን እንደነ ነገረች ለነገሩቱ ስለኔ ምን ልትነግረት ትችላለች በቃ ወረድ ልጣ ወረድ ነይ
እንግዲህ አሁን ህክምናሽን ጨርሰሻል። ሰዎች እየጠበቁኝ ነው። ሜድሩም ይገኛል። በእርግጥ አንቺ እንደዚህ ሆነሽ ሜዳል ነበረብኝ። ግን ደግሞ ምርጫ የለኝም። አንቺ እንዳመስ ነግራቸው ብቻሽን እንዳትሆኝ ቆይላት ብሎኝ ነው እስካሁን አብረሽ የቆዩት። መሄድ ይኖርብኛል። ጨከንክ? በቃ ልትሄድብኝ ነው? ፍቅር፣ መሄድ አለብኝ። ብሩን እኮ ስመለስ ነበር የሚሰጥ። ግን ደግሞ ያለሁበትን ችግር ስነግራቸው መልካም ሰዎች ስለሆኑ ቅድሚያ ሰጡኝ። እሺ፣ አሁን የት ነው የምትሄደው? አንድ ነገር ብትሆን እንኳን የት ብዬ ነው የምፈልግ? እንደዚያ ይባል ፈጣሪ ያደረጉ። አንቺ ብቻ እስከምመለስ ጸሎት እያደረግሽ ጠብቂ። እኔ ደግሞ ቀን በቀን ነው እንዲሆንልሽ። አታስቢብኝ እሺ? ልጁን አይቼ አላውቅም ነው የምትለው? ቆይ ታዲያ ምን ተሻለ? ወይ እኔን አገናኘኝና ላውራት። አንተን አትሰማም። የምትሰማኝ እኔን ነው። አንተ ባዳ ነህ እያልሽ ነው? ቆይ አንተ ደግሞ እኔ ከጭንቀት የተነሳ ነው እንጂ እንደዚህ ለማለት ፈልጌ እንዳልሆነ ታውቃለህ አይደል? ለአንተስ ልጅ አይደለችም እንዴ? ልጅ ናት ብለሽ የምታስቢ ከሆነ ነገሩን ለእኔ ተይልኝ አልኩሽ። አንቺ አርፈሽ ተቀመጭ። ፍቅር፣ ይኸው መምጫ የደርሶ ነገ ልመጣ ነው። እኔም በጣም ናፍቅሽ። በጣም አፈቅርሻለሁ። ሁሌ ምን ይልልትሽ ደግሞ ስመጣ ማድርግልሽ አታውቂም። በቃ ይሁድ፣ ቆሞ እየጠበቁ ነው። እደውልሻለሁ። እሺ፣ ቻው።
Parcel again. Tackle comes in. Zinchenko. Drills one in and Nketiah! That was a chance! Arsenal, the Gunners, Bumacharresh Ahmed Fachoka Shafa, La Pep Guardiola Torijisata, Wanchao, Imrates Wadi Tahad Gasa Gasa, Laham Samantat, Kaliguan Atla Yena Barut, Yemikel Arteta Sibisib, Bumacharresh Ahmed, La Saudi Billionaire Sheikh Mansour Manchester City, Wanchao Nasal Fosa. Yeah, taking it first time, sir, it's a good strike. ተመልካቾቻችን የትራፊክ ዜና ላይ ደርሰናል። ዛሬ አመሻሹ ላይ በደረሰ የመኪና አደጋ በንብረት ላይ ከባድ ውድመትና ሰዎች ላይ የሞትና ቀላልና ከባድ የሚባል አደጋ ደርሷል። ኢንስፔክተር አሰፋ በየነ ከስፍራው እንደገለጸልን ከሆነ ያደጋው ሁኔታ አሳሳቢ ደረጃ ነው። ወደ ስፍራው ለመንገድ ሆስፒታል የደውሉላቸው ደንበኛ መስመር ስለተያዘ እባክዎ ትንሽ ቆይተው ይደውሉ። ሄሎ አው ነይ ማለበ
بكا أهون وده بيت ممن لسالبش اس كاون درس ياسالب شو سك أي بكا بزوتا قدرش يبكا لباك شو ده بيت تمنش نجي أنا السالة سالزنش مانشي مكنيات وستين دي قوسلو أتاين على سالزنش على فكشن بكا توني أنا الزابيت من ملس هالفل لكم ما الكوار لندي بكا توني بكا توني على كاتشو تات بكا مدينة رسوم من أجاب بوت زي ما كاكل إيه بيت سب جود داينو تعال كاي جبوب بن بيت سب جود داين أوه هجري تات بكا توني هالفل لكم ما الكوار لندي لم دينو ما توني بكا توني أنا الزابيت من ملس هالفل لكم لم دينو ما توني بكا توني ديك من نفرت لنيا تتهنى في منطقتنا برب أنت أنا لازي يقولون أجرت أياكي بك عين قورة نسبال من مال رجل تبل أتبل لجي كونج أني أنا بريزا منطقتنا برب يكربش هتاقينيات هتاقينيات يالكوش لازي نبا لجوتان ديتن دادر رجا تايشا بك أنت رقمو تاوين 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 بكا وشيني لجي
እንዴ አንተ ዛቢሮ ቁጭ ብለህ ነው አይደል የምትውለው? አባኪያ ዋይፋይ አስገብተውልኛል ደቀብዬ እና አማርኛ ግን መኮመኩምላል ተመችቷል። ምን የኛ ፍጋት አይደል እንዴ በእናትህ? እ ቃጀል ለኔ ነይ ቡና ግዝልኝ። እሺ አንተ ሴፍቲ ኔት የተለቀቀው በጀት በጀት መሰለህ? ብሩ ብሩ መሰለህ? ደሞዙን ተወጥቀማ ተቀሙ ቲ ሴፍቲ ጫማ አለው ሴፍቲ ሹዝ ፒፕስ አለው ቱታ አለው ኮፍያ አለው ደሞ እንደገና ኤልሜት አለ እንደምገም በጀት ነውና አንተ ጋር የመጡት እነዛ ባልና ሚስቶች አረ በእናት ዮናዝ ዮነስ ሁይኑ በእናት እንጀሬ ቁጥራል ምናምን እንጂ ከዛው በሽምግልና ጨርሱ ምናምን ቢያጋጠርኳቸው ባዶ ነው። እሺ እና እንኳን ይሸኛቸው እዛው ይሻላል። አረ እዛው ይሻላል። አንዴ ምን እቺኮ ጂ ልጅ ግን ምን ነው ብሩዮን ቡና ያዞረች የምሸጠው? ምን አስበህ ነው? ሌላ ነገር አስበህ አይደለም ማለት? አረ በእናትህ እንዴ ምን ሌላ ነገር እንኳን ካላስፍ ያው ስራ ስለማትነቅ ራሷን ለመቀየር ምናምን ይሆናል። አረ እንደዛ ይሆናል ብለህ ነው? ታዲያ እንደዛ ከሆነ ታዲያ ለምን እኔ ሴፍቲ ኔት አላስመዘግባትም? እሺ አንተ ደግሞ በቃ ላንተ ትልቅ ስራ በቃ ሁሉም ሴፍቲ ኔት ነው እንዴ? ያቺን መከረኛ ሚስትህን እንዴትም ብለህ ሴፍቲ ኔት አስመዘገብካት? አሁን እሷ እንደምርና ደግሞ ቀበሌውን በማህበር ቦጥቡጡት። አሪፍ ነገር ነው። አሪፍ የስራ እድል እኮ ነው። ለነገሩ ላንተ አካፋው ለእኔ መዝነቡ ስለማይቀር እንሞክረው። ቆንጆዬ ነይ እስኪ ይሄ ወንድሜ ሲያይሽ በጣም አዘነ። አዘኑ እኔም ላይ ተጋባብኝ። ምንሽ የሆነ ሌላ ተጨማሪ ስራ እንትን ሴፍቲ ኔት ነገር ብናጨርሰው? የምሰራው ስራ ውድጆ ነው የምሰራው። የእናንተ ሁለት አያስፈልገኝም። ይልቅ የጣችሁበትን ሂሳብ ስጡኝና አልግድ። አንተ ሴፍቲ ኔት ሌላ ትርጉም አለው እንዴ? የአስፓልት መጥረግ ነው ምናምን አላልከኝም? የጣችሁበትን ሂሳብ ስጡኝ አልኳ እንዴ? ስጡኝና አልሄድበት። ይሰጠሻል እንዴ? ትገፈያለች እንዴ? ይኸው እኛ እኮ ለአንቺ በማሰብ ነው። አንተ ሴፍቲ ኔት በሌላ ቋንቋ ላግባሽ ማለት ነው እንዴ? ኧረ ምን ነው እኔ ግራ አጋባች ነው። አሁን ያረጋገጥኩኝ በቃ ሰው ሁሉ ተንኮሻክሷል። ኑሮ አንኮሻክሾታል። አይገር አንተ የኔ ሚስት ሴፍቲ ኔት ባላስገባት ኑሮ እንዲህ ነበር የምትንኮሻኮሸው ማለት ነው? እንደ አባት አንተ እኮ በደህና ጊዜ ነው እዛ የገባኸው። ፍራዘር እንደ ቀላል ትንኮሻኮሽብሃለች እንደ እዛ ያለ ጥቅማ ጥቅም። አንተ በኦሞ እና በላርጎ ባትደገፍ ዛሬ ሰው ነህ እንደ? ኧረ በእናትህ ሄልሜትም አለው። ኧረ በጣም ነው የሚገርመው። ምን እንደማያወራ ታስመስላለህ። ቆይ አንተ ከልጅቷ ናት ላይ ለምንድን ነው የማትወርደው? መልስልኝ፣ ትሰማኛለህ? መልስልኝ። ምን ይሄ ልጅ እኮ እሷም ጥላው ስራ ሄዳ ብቻውን ሲሆን አሳዝኖኝ የምጠይቀው ነበር የመጣሁት። ደህና ነው ግን? ደህና ይቺ ብርቱካን እና ሙዝ አምጥቼለታለሁ። የት ላድርጋ? የት ላድርገው? ጠረጴዛው ካልቻለ እዚህ ላድርገው። ሶፋ ላይ አድርገው። እሺ እሺ ተቀመጥ። አይ በቃ እርሶ ከመጡማ ልሂድ፣ ብቻውን ነው ብዬ በጣም ተጎዳ። በዚህ ልጅቷን መምጫዋ ደርሷል። ተቀመጥ። አይ ልሂድ በቃ በቃ። አይዞ እሺ፣ አይዞ በቃ። ደህና ደሩ። እሺ ማንም የለም ብሎ እኮ አደጋ ሊያደርስብን ነበር የመጣው። አይዞ ተርፋ። እንግዲህ የኤርሚያስን ጉዳት ለመቀበል ትንሽ ከበድ ይላል። የግራው አይምሮ ላይ ትንሽ ጉዳት ደርሶበታል። ይሄ ደግሞ ብዙ ጊዜ ትዕዛዝን ከማስተላለፍ ጋር ስለሚገናኝ በቀኝ በኩል እግሩና እጁን እንዲሁም ድምፁን ያዝ ያደርገዋል። ያው ግን ኤርሚያስ አሁን ያለበት ሁኔታ
በጣም ጥሩ ነው። ከኛ ጋር ከመነውን ጨርሶ ከወጣ በኋላ ጥሩ መሻሻሎችን አሳይቷል። ለዚህም ደግሞ ያንበሳውን ድርሻ የምትወስዱ አንቺ ነሽ። እኔ እሱ ይዳንልኝ እንጂ ምንስ ብሆን? በዚህ ጊዜ እንደዚህ አይነት መረዳዳት መኖሩ ያስገርም ነው። እሺ ዶክተር፣ ስለመልካም ትብብር በጣም አመሰግናለሁ። እሺ ጥረትሽን ቀጥይ፣ ለውጦቹን ማየታችን አይቀርም። በጣም ጥሩ። የመጣ ሰው ነበር? አውቀዋለሁ። ቆይ ከማንም ጋር እንደዚህ አይነት ነገር አታውራ አላልኩህ? እንደዚህ ሚለ መች አጣሁት? ሰው እኮ እውነት አለው፣ መካድ አንችልም። ቆይ በየትኛው ሚዛን ነው እኔና አንቺ እኩል የምንሆነው? እና እኔ እንደዚህ በሆነ ጥላዬ ነበር የምትሄደው? አንተ ብትሆን ታደርገው ነበር? እሺ ያኔ ለምን አልተውከኝም? እሱ የተለያየ ነው። ለኔ ብለህ እንዲህ እንደሆንክ ላስታውስ? ጥፋተኝነት እንዲሰማኝ ነው እንደዚህ የምትለው? እንደዚህ አይደለም። አንተ ብትሆን አታደርገውም፣ ግን እኔ እንድታውን እየነገርከኝ ነው። እንግዲያውስ ፍቅሬን ትጠራጠራለህ ማለት ነው? አልጠራጠርም፣ ፍቅርሽን አምናለሁ። አታምንም። ባትጠራጠር እንዲህ ባላልከኝ ነበረ። ታዩ ሲሉኝ የሌሎቹ ምንም አይመስለኝም፣ ከአንተ ሲመጣ ግን ያማል።
የሚሻለን ይሄ ነው። አትወደኝም እንዴ? ባንቺ ምክንያት ነው ሌሎቹ እያሰቃዩኝ ያሉት። ስለምወድህና ያንተ ስለሆንኩ ቃላቶችስ እስኮኔን በደንብ ያውቁታል። ለዛ ነው ከሌላ ሰው ንግግር ይበልጥ ያንተ የሚጎዳኝ። አታስቢ፣ እኔ ምንም አልሆንም። ይቺ በቃ ሰለቸኝ አልኩ ደከመኝ ወጣኝ። ድጋሚ እንደዛ እንዳትለኝ። እንደዛ ብትለኝ ግን ጥለሽኝ ልትሄጂ። እሱን ነው የምትፈልገው? እንደፈለግኩ ይሆናል። ቆይ አንዴ ጠብቀኝ። ለምን እኔ ሂጂ እንጂ ሙች አልኩ። እኔ ሂጂ የተሻለ ምናምን እንጂ ሙች አልኩ። እኔን ራቂኝ፣ ህይወትሽን የምበጠብጠው እኔ ነኝ እንጂ ሙች አልኩ። ቆይ ለምን ለምን ፍቅር ለምን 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 ፍቅር ከደቂቆች በፊት እንድትሄድ ስለምናት ነበር። አሁን እንድትቀር እየተማጸንኳት ነው። አምላኬ ማልችለውን ችግር ለምን ታሸክመኛል? ለምን ውሃ እንኳን ማቀበል ማልችል፣ ያጣት ምንም ማድረግ ማልችል አቅመ ቢስ ነኝ። ለምን ለምን በዚህ ደረጃ ትቀጣኛለህ? ለምን አንተ ነበርክ እንድትወይ ነገርከኝ። ታውቃለህ፣ አንተ ካልከኝ ምንም አደርጋለሁ። እኔ ይህኛውን መቶ አልነበረም ያልኩት። ባይሆን የሚቀለኝ እንድመርጥ ለእኔ ድል አስጠኝ። ከዚህ በላይ ሌሊት እንኳን ብትያለቅሽ እና ላንሳህን ነው መድኃኒት ንውሰድ ጀመረች ለኔ መኖሯን። እንዲህ መነሳት አቅቷት እንኳን ታማ አታርፍ። በየትኛው ሚዛን እኩል እንዳልሆነ ሁሉም ሲነግረናል፣ ግን በፍቅር ሚዛን እኩል ነን። ከእሷ ጋር የትም ይሁን እኖራለሁ፣ ምንም ይምጣ እችላለሁ።
ኳህ ብሎ የለም እንዴ? እኔ እኮ ይሄን ቤት እንደዚህ ኳህ ብሎ አይቼው አላውቅም። አቤት እኔም ጋሼ እንዴ? ጎሽ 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 ተመስገን። ለካ ይሄም አለ ተመስገን። እናንተ ባትኖሩ መቼ እንደዚህ ነበር? ፈጣሪ እናንተን በሰጠኝ መቼ እዚህ ሆን ነበር? ፈጣሪ አትሙች ያላት ነፍስ ይኸው ተረፍኩ። ታዲያ አንተ ካንተ ካልነገርከን የሆንከውን በምን እናቃለን? እስቲ ነገረን የሆንከውን። ይህንን ሁሉ ነገር ያደረገው የፍቅር አጎት ነው። እኔ ፊልድ ስራ ሲልከኝ አምኜው ነበር የሄድኩት። ለካ እሱ ሞቴን ደግሶልኛል። የመኪናውን ሞተር ምን እንዳደረጉት አላውቅም። ብቻ በፍጥነት እየነዳው ነበር። መኪናው ፍሬኑንም መሪውንም መቆጣጠር አቅቶኝ ነበር። ከዛ በኋላ የሆንኩትን አላስታውስም። ይሄው ነው የሆነው። ነገ ይህንን ቃል ለፖሊስ ትሰጣለህ፣ የእጃቸውን ያገኛሉ። መቀጣት አለባቸው። አይ አይሆንም። እነሱ የፈለጉትን አድርገዋል። ግን እንደፈለጉት አልሆነም። አምላክ በምሕረቱ ምሮኛል። ምሕረትን ያገኘ ሰው ደግሞ ክፋት አያስብም። ስለዚህ ይቅር ብያችኋለሁ። አንተ ይቅር ብትላቸው እኔ ያላቸውም የማደርገውን እኔ ያውቃለሁ። ፍቅር ብሞት ይሻል ነበር። በመትረፌ አምላክን አታመሰግኝ? Thank you.
ማን ነው? አረ ቆይ አረ ቀስ እምነግረ ነገር ክሱን ታዩ በላት አለ በለዚያ እዚሁ እጨርሳለሁ እኔ በጣም ክፉ ሰው ነኝ ክፋቴን ደሞ አታውቀውም እስከዛሬ ምንድን ነበር እምለ እሷን ተዋት ነበር አይደል ሰው ወሰዳት ነገር ግን ይሄ የጀመረችው የህፃኖች የቃቃ ጨዋታ ነገር አቆም ይበላት እሺ ለምን ለራሱ ይዳትራት ለምን ለኔ ጋር የመጣት ፎክራል? ይሄው እንደምትፈልኩ አደረከኝ። ጨራሽ በመትረፍም ቆጨ በገንዘብ ይገዛይ መሰለ ግን ተሳስተሃል። እኔ ፍቅር እንጂ አንተ አልከሳኝም። ባንተ ገንዘብ እኔ ፍቅርን ያደረኩት ያንተ ክፋት እንደዞኝ እንኳን ስለምን አላዘንክል? ግን ፈጣሪ የእውነት አምላክ ጥሩ አልጠለኝም። ይሄ ተነስ እባክን እባክን ባትወልዳትም ልጅ ናት እባክ ድረስላት እባክን መጀመሪያም እኮ ነግሬ ነበር ፍቅር ህይወት አይሆንም ፍቅር ዳቦ አይሆንም ብዬ ነበር እሺ እባክን ህይወቷ በእጅ ነው እባክን የፈለግከውን ነገር አድርጋለሁ እሺ እተዋታለሁ እባክን ግን አሁን አሳክምልኝ እባክን እሺ ተነስ ተነስ እባክህ አሳክምልኝ ጥሩ የህክምና ወጪዋን በሙሉ ሸፍኝ እናሳክማታለን አንተ ግን በምትኩ ለኔ የምታደርግልኝ ነገር አለ የፈለግከው ነገር አድርጋለሁ ጥሩ ሾፌር ነህ አይደል አው በቅርብ ወደዚህ የሚመጣ ካለ ከሰዎች ጋር ልካለው በጥንቃቄ እቃውን እዚህ ድረስ ታመጣላችሁ አረ ምንም ችግር የለውም ታዲያ ይሄ ነገር ሚስጥር ነው በኔና ባንተ መካከል የሚቀር ሚስጥር ተግባባን አው በደንብ ተግባብተናል አንተ ለክፋት ብለህ አደረከው ፍቅርን ጠንካራ አድርጓታል አም ልስበራት ብትል የማትሰበር ብረት ሆናለች ጠንክራለች እሷ የምትቋቋምበት አይደለም ሁልጊዜ የምታስበው ፍቅርን መለየት ግን ተሳስተሃል እሷ እኮ ከሌላ ሰው ጋር መደሰት እየቻለች ከኔ ጋር አብራ ስታዝን ነበር እሺ አስቡ የነፍሷ ጋር ምን ያለው
አክስቴ ባሏ ይሰራ የነበረውን ነገር አታውቅም ነበር። በኔ ስም የተመዘገቡ ሁለት ድርጅቶችን በስሙ ሲያዞር እያስፈራራ ሰነድ ሲያስፈርመኝ የሚፈልገውን ሁሉ ሲያደርግ አክስቴ ምንም አታውቅም ነበር። እንዳልነግራት እሷ በሱ ፍቅር የታወረች ስለሆነ ምንም ለውጥ እንደማላመጣ ስለገባኝ ዝም ብዬ ይኖር ነበር። ይህን ሁሉ ግፍ ችዬ እየኖርኩ አንድ ቀን ይህም አልበቃ ብሎት ሊያጠፋኝ እንደሚፈልግ ሲያስማማኝ ሰማሁ። ያኔ ቤቱን ጥዬ ወጣሁ። እሱ ግን ሊገለኝ ያስብ እንደነበር ስለደረስኩበት የሆነ ነገር ታደርጋለች ብሎ ስለሚያስብ ሲከታተለኝ ነው የኖረው። ጉዳዩ እኔ ከአባቴ ሶስት ድርጅቶችን በውርስ አግኝቻለሁ። የአባቴ ውርስ አስተዳዳሪ ደግሞ አክስቴ ነበረች። እና እኔ አድጌ 18 ዓመት ሲሞላኝ በእኔ ውርስ ማዘዝ እንደማይችል ስለገባው እኔን ገሎ ውርሱን ለመውሰድ ነበር ሁሌ የሚያስበው። ይህን እያወራ በመስማቴ ሁለት ሶስት ጊዜ ግድያ ሙከራ አድርሶብኛል። ግን ፈጣሪ ስላልፈቀደ ተርፌያለሁ። እሺውን የክስ ቦል ጉዳይ ከምን ደረሰ? ክሱ ሁሉን ነገር አልፎ ፍርዱን እየተጠባበቀ ነው። የፍታብሔር ክሱ ግን መረጃዎች ሁሉ ስለነበሩ አክስቴ ምስክር ስለሆነች ወደ እኔ ስም ተዘዋውሯል። ውርሴን አግኝቻለሁ ማለት ነው የኔውድ። Thank you.